ማች መሆን መከሩ አንዱ ኦቨር ነው አንዱ ትንሽ ነው ትክክል አንተ ጋር ነው ችግር አለና እሺ ወዳ ግግግግ ብሎ ገባኝ ለክ ገና ሞተሩ ሲሞቅ አንተ የለ ዘግዛ ማፈውስ ተፈልጋለ በጣ አሃ ገና ሞተሩ ሲንቀሳቀስ አንተ የለ የለው ማች ማረግ አልቻላችሁ እሱሳ ሰውን አንተ ነው ደግ ያንተ ነገር ሁሉ ነገር ፍጥነት ነው ሁሉ ነገር ፍጥነት ነው ሁሉ ነገር ፍጥነት ነው ገና በለት እሳ ገና ኤ ብሎ ስትል አንተ የለ እሳ ኤ ስትል አንተ ዘሮ ነው እውነት አስደስታት ያ ችግር አለ አንተ የአንተ ነገር ላይ ችግር አለ እውነት ስንት ደቂቃ ላርግልኝ ጸልልኝ ቤታችሁ ውስጥ ያለው ችግር ማን ነው የሚያውቀው ዛሬ ነው መፈወስ ትፈልጋለህ አዎ ስለዚህ አሁን በፍቃድ ጠይቅ ስንት ደቂቃ ልጨምርልኝ 20 ደቂቃ አይ ፕሮፌሰር ስንት ደቂቃ ልጨምርልኝ ቀናበይ ነገር ስንት ደቂቃ ልጨምር 30 ደቂቃ በቀል ዛሬ በጌታ በኢየሱስ ስልጣን እዩ 30 ደቂቃ ልጨምር እሷም ተስማምልች ፈክስ 30 ደቂቃ አሜን አ ተቀበያለሁ ተፈልጋላ በኢየሱስ ስልጣን ተያዙ እስበርስ በኢየሱስ ስልጣን 30 ደቂቃ ሰጣውት ከነበረ ሰከንድ ላይ 30 ደቂቃ ጨምርኩት አይሻለም አንተ እሱን ምትፈልገው የውሲማ ወንድሜ ችግሩ አይቻለሁ በጌታ በኢየሱስ ደም አሁን ባለበት ደቂቃ ላይ ደቂቃ ጨምርኩት አሜን ባለበት ደቂቃ ደቂቃ ጨምርኩት አሜን በኢየሱስ ስም ስልጣን ስፒድ ይሁንላችሁ አሜን in the mighty name of Jesus አሜን yeah ¿Quieres comentar qué hacíamos perrito? Hola. Hola, ¿cómo estás? ¿Me puedes ayudar con esa dirección? Sí, claro que sí. Mira, queda más o menos bajas 2 cuadras, volteas a mano izquierda y bajas 2 cuadras a mano derecha. ¿Vale? Sí, pero es que yo por aquí no conozco. No, mira, simplemente llegas acá a la esquina y volteas y bajas a mano izquierda 2 cuadras, ¿vale? Ah, bueno, muchas gracias. Gracias. Date mucho, hasta luego. Dale que esté bien.
你去，我付了，你去拿我的话回来。哎呦，全部你。
ሁለት ሺህ ሁመለማ ጃባ ሁለት ሺህ ሁመለማ ምን ተዘነረቃሊ ጋፈ ሃይ ስንት ወስተ እ ስንት ወስተ 150 ዲባሸንተ ምንተው ካዚሞ ሄንተው ማጋላ ማጋላ ማልት ያር ሄንተው ገዲ ጋዚ ነገት ተነመገቲን ቢተተና አርሺ ዲባ ሆኖፍ ዮዲ ደሲን ቆሎፋ
በአምስት ነው ይህን ዋቀረው እንጂን ቦዲ ቻንሲ ፓወር ጎማ እንጂን በሶስት ኔድ ሴንድር ብሎክ ሰተኮባ ሰንተጋጅ ክፍል አለው ሊብሊኬሽን ፓወር ኮሊንግ ፒስተንስ እንቴክ ኮምፕሬሽን ፓወር ኤግዞስ ከቁልፍ ማን አለ ስታርተር ከዚያ ፊላይል እስኪ ካምሻፍትና ክራንክሻት በምን ይገናኛል? ቢቢልትና በጊር አማካኝነት ቢቢልትና በጊር አማካኝነት እስኪ ሴንድር ሄድ በማን ይለካል? እስኳድራ ፍርርጌጅ አረ ፍርርጌጅ አሁን ለምሳሌ ይሄ መሪ ስንት አይነት ተግባር ያከናውናል? አራት አይነት ካጫ ሰር አሁን ለምሳሌ እንደዚህ የምታደርገው ግን ካንተ ላይ ስለማላቅ አረ አሁን ለምሳሌ ክራንክሻፍት ምን ይባላል? ክራንክሻፍት ማለት የእንጂኑ የጀርባ አጥንት ከካይናን ተሰራ ምን ጆርናል ከምን ጆርናል ፒስተን ፒስተን ሲድሪንግ አለ ኦሪንግ እና ኮሚሽን ትሪንግ አረ ይሄ 8 የስንት 8 አረ 8 ፒስተን አረ 8 ፒስተን ስለ ቫልቮች ስንት ናቸው? አሁን አረ ፒስተን 8 ቫልቭ አረ አንድ ፒስተን ላይ ሁለት ቫልቮች አሉ ኢንቴክ እና ኤግዞስ አረ ያ ቫልቭ ማን ይለካዋል? ያን ከተር እስኮ ድራይቨር ይምለከው መሳሪያ ፓርትነር ካሪፐር ማፍ ፓርትነር ካሪፐር ጥልቀት ጥበት ስፋት